በጌታ የተወደዳችሁ ቅዱሳን ወንድሞች እና እህቶች እንዴት ሰነበታችሁ? ሁሉ ሰላም ነው? ጌታ ይባረክ ይሁን። ባለፈው የጀመርነውን የመዝሙር መጽሐፍትን ወይም ከጥበብ መጽሐፍት ጥበብና የቅኔ የዝማሬ መጽሐፍቶች መካከል ሁለተኛ የሆነውን የመዝሙረ ዳዊትን ጀምረን ነበር። መዝሙረ ዳዊት ከ66ቱ መጽሐፍት ውስጥ አንዱ ነው። ይሄ መዝሙር 150 መዝሙሮችን ይዟል። እና መዝሙሮቹ በጣም ፓወርፉል የሆነ መዝሙሮች ያዙ ናቸው። በተለይ መዝሙር 119ኛው መዝሙር ረጅም ቁጥሮች ያሉት 176 ቁጥሮች ያሉት እና ከነዚህ ከ176 ቁጥሮች ውስጥ 174ቱ ስለ እግዚአብሔር ቃል ታላቅነት የሚናገር ኦልሞስት ኦል ማለት ነው እና ስለ እግዚአብሔር ቃል የሚናገሩ ናቸው እና በዛው ውስጥ ብዙ ጠንካራ መልእክቶች አሉ። ከመዝሙራት ውስጥ ደግሞ ትንሽ ቁጥር ያለው መዝሙር 117ኛው ሲሆን ሁለት ቁጥሮች ብቻ ነው ያለው እና እነዚህ መዝሙሮች ተጽፈው ለማለቅ ወደ 1000 አመታት ፈጅተዋል። የመጀመሪያው መዝሙር ምናልባት በ1400 ሳይጻፍ አይቀርም እና የመዝሙሩ ጻፊ ደግሞ ሙሴ ነው። እና ሙሴ ጻፈው የትኛው መዝሙር ነው ካልን ምናልባት መዝሙር 90 ሳይሆን አይቀርም። እንደዚሁም ደግሞ እነ እዝራ የመጨረሻው መዝሙር ጽፈዋል። እዝራ ሀጌ ዘካርያስ የባቢሎን ምርኮ ተመላሾች ናቸው። እነሱ ደግሞ መዝሙር ጽፈዋል። እዝራ ጽፈዋል፣ ሀጌ ዘካርያስ መዝሙሮችን ጽፈዋል። እና መዝሙር 1 እዝራ እንደተጻፈው ይታመናል። ምስኩን ነው በክፎች ምክር ያልሄደ በዋዘኞችም ወንበር ያልተቀመጠ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል እያለ ስለ እግዚአብሔር ቃል ታላቅነት ዘመረ ዘማሪ ነው። እንዲሁም ታላቅ ጸሐፊ ነው። እናም መዝሙሩ ወደ 1000 ዓመታትን ፈጅቷል፣ ወይም ከ1400 እስከ 444 ዓመት ዓለም ድረስ የተጻፉ መዝሙሮች ናቸው። እና መዝሙሮቹን በመጽሐፍ ውስጥ የተሳተፉት ሰዎች በጣም ብዙ ናቸው። እና ወደ 12 አትሊስት 12ቱን ሊስት ለማድረግ ሞክረናል። ሙሴ፣ የቆሬ ልጆች፣ ዳዊት፣ ሰለሞን፣ አሳፍ፣ ኤማን፣ ኤታን፣ ኢሳይያስ፣ ኤርሚያስ፣ እዝራ፣ ሀጌ፣ ዘካርያስ እንደዚሁም ሌሎች የማይታወቁ ሰዎች ደግሞ ወደ 35 የሚደርሱ መዝሙሮችን ጽፈዋል። ከመዝሙር ውስጥ 50%ቱን የጻፈው ንጉሱ ዳዊት ነው። መዝሙር ከ150 መዝሙሮች ውስጥ 75 የሚሆነውን መዝሙር ወይም 50%ቱን ዳዊት እንደጻፈው ይታመናል። ይህንን ባለፈው ጊዜ አንስቼ ተነጋግረናል በክፍል አንድ ላይ። የአይሁድ ራባዮች እነዚህን መዝሙር መጽሐፍቶችን የሚመለከቱበት ወይም የመዝሙር መጽሐፍት የያዙት በውስጣቸው ጭብጥ በአብዛኛው ለአማኞችና የእግዚአብሔር ሐሳብ ለአማኞች ወይም አማኞች ለእግዚአብሔር ያቀረቡትን የሚናገሩ ናቸው። ዳግመኛ ላልተወለደ የእግዚአብሔር ሰው ላልሆነ ጠቀሜታው ብዙ አይደለም፣ ግን ለአማኞች ብዙ መልእክት ተሸክመዋል። እነዚህ የመዝሙር መጽሐፍት በእግዚአብሔር ማንነት ላይ የእግዚአብሔርን ባህሪም ያሳውቃሉ። እንደዚሁም የሙሴ ሕግ የተሰጠበትንም ዓላማ ሲያብራሩ እንመለከታለን። ሌሎችንም የእርስ በርስ ግንኙነቶችን የሚመለከቱ ሐሳቦችን ይዘዋል የሚል ነገር ተነጋግረን ነበረ። የአይሁድ ራባዮች የመዝሙር መጽሐፍትን ደግሞ በአምስት ይከፍሏቸዋል። ልክ እንደ ፔንታቱክ ወይም እንደ ሕጉ መጽሐፍት የመዝሙር መጽሐፍትንም በአምስት ይከፍሏቸውና ከመዝሙር 1 እስከ መዝሙር 41 ያለውን ከፍጥረት ጋር ያገናኙታል ወይም ያስተሳስሩታል። ከመዝሙር 73 ከመዝሙር 42 እስከ 72 ያለውን መቤዠት ይላሉ። መቤዠት የሚል ጽንሰ ሐሳብ ነው ያለው በማለት ከዘጸአት መጽሐፍት ጋር ያገናኙታል ወይም ያስተሳስሩታል። ከመዝሙር 73 እስከ 89 ያለውን ቅድስና ላይፍ ስታይል፣ ከእግዚአብሔር ጋር ለመኖር የሚያስፈልግ ላይፍ ስታይል በማለት ከኦሪት ዘሌዋውያን መጽሐፍት ጋር ያገናኙታል። እንደዚሁም ከመዝሙር 90 እስከ መዝሙር 106 ያለውን ከምድራዊ ጉዞ ጋር ትምህርት መውሰድ አለብን፣ አባቶቻችን በምድራዊ ጉዟቸው ምን አይነት ነገር ነበር የገጠማቸው በማለት ከኦሪት ዘሁልቁ መጽሐፍት ጋር ያገናኙታል። ሌላውን ከመዝሙር ከ
مزمور عند ما توصبات اسك مزمور عند ما توامسا يالون كجابير كالغارا يجابير كال أسفل لجنت يجابير كال ممار يجابير كال تكمن كسوغار باتك علي بمجنانيت كزاداجم مسافت غارا يجنانيوتال يمزمور مسافت يمزمور مسافت يسرائيل يزيما مسافت بمبالي ترال نا ايهو داويان بمكرابو تشاچو بمكدساتشو ماملك مزمر لمداتشو نبرا بيته كريسيان لمدنو ميزمرو مزمر انديت تجمرا سنل بكزابير مزمور كونتريبوت يادر رقبت كيزيال مزمور لهزبو يسد تبت وقت تاهم مزمور اصافو بيالا قد امنا زيما بمستت بكزابير تساتافين دنبرا تاوك اللاتشو نا يه كوري لجوش اسرائيل لجوش مزموروشين عند سوار جو سفوال بمشي أما كان ينات. جيت يسوع كريستوسم كدك أمزامور تجار عند زمرة. ياعن يمج جمرة وندال نبرة. كذا أبي فيتولو يسوع يزمر عند نبر مجمعات إنشلالن. يبهلا همشاكن هواري أو بيتروس كمزمور أسراس استلايت أكسو منارقال شوقال وين بس بكتو مكاكل كمزمور أسراس استلايت أكسوال. هواري أو بولوسم لاعل قلو سينسا ب. بغلاطيا أبيات كريستيانات لاي هيدو سيستمر ويم يغلاطيا أبيات كريستيانات سيمشرت كمزمور لتلاي تكسوال باتك لاي يمزمور مزعفت لبيت كريستيان يأملكو يكداسي مشرت هونو آغل قلوال بات انتوا زمن آهونم ياغل قلال يال مزعفنو يميل حسابن عانستن تنقاقرن نبرا زاري مزموراتو باتملكتا ويم سلا مزمور مزعفت كفل ولا تندقمو جابيرن دي استمرن عجرس الوت تسألين جمرالا جابير أملاكا چين جابير أباتا چين نامش اگنهالن عاق أمم متسط آنتنخ تين أمم متسط آنتنخ عاقر متارغ آقا آنتنخ ونيتا وچين هلو ملکامي متادرك آنتنخ أملاكا چين جابير بغيتا بيسوسم نامش اگنهالن أونم غيتا چين ناملاكا چين جابير هوي كزي كفل ملكام نغرن اندت نغرن ملكام نغرن اندت ستن هيوتاچنن بقاله نتابلصق غيتا هوي ملكامو منفسه قدسو منفسه هيوتاچنن غيتا هوي بقالو اندياراسرس بييسوس سم صلين كله لسمه كبر يهون بنازريتو بغيتا بييسوس سم امين انغدي زاري دمو مصحفت وي مزمراتو سلتككلنيا هيوت لتككلنيا هيوت مماريا يسات الوميل يتوسنو نتبوچننا مزموراتو يازوتن يتشكموتن كفتنيا تمهرت كفتنيا يهونا يسنا ملكوت چبت ان ملكتالن بزين يوقف لغزي يمنايو مزموراتو لتكسلتككلنيا يهيوت مماريا ياستمرالو مزموراتو تكسوچين بكورس ماتيريال لاي سلاس قمت اهون بزو تكس عال تكسم مزموراتو مزموراتو كشونا كجابير غار سلالن تينينيا غنينيونت ياستمرالو يا نزي 150 مزموروچ بهولوم لاي مالت يچلال ويم كتوسنو كفلوچ لايم ليهون يچلال مزموراتو شو كشو غار سلالو غنينيونت شو كجابير غار سلالو غنينيونت ويم شو كشو غارنا شو كجابير غارا شو كتفطرو غارا سلالو غنينيونت إنني أغنيونت ممريان شتالو نا ممريان يهيوت ممريان يتناغنيا لبتلو بمزمورات مصاف تلاي كشوغار لالن غنيونت كجزيابير غار لالن غنيونت إنني يهونا ممريان يميشتو يمزمور مصاف تناچو يمزمور مصاف تبوشت أچو كازوت تمرتوست آندو كشوغنا كجزيابير غار لينوران سلمي كبا إنني غنيونت نزي يمزمور مصافت ياش تمرالو بزو تكسوچ سلهونو تكسوچون بماتيريالو لاي تاگنيو تالاچو ليلو مزموراتو بحاطياتنيانا بصادق مكاكل ياللون ليونت ياللون مگلچا نطبوچ 1 2 3 يالو ياستمرالو حاطياتنيا اندي اندي نو صادق اندي اندي نو يا حاطياتنيانا يي صادق يهيوت مگلچا بحرياتون مزموراتو بتعام بسفوات يابرا روتال صادق اندزم بابا يافران يالو ينقروات شوال هاتي اتنين دقمو منعينة يوتن دالو ينقروات شوال
የጻድቅ የህይወት ስርዓት ምን አይነት እንደሆነ ያስተምራሉ። የኃጢያተኛ ደግሞ የህይወት ስርዓት ምን አይነት እንደሆነ ይናገራሉ። የኃጢያተኛ መንገድ ምን አይነት እንደሆነ ይናገራሉ። የጻድቅ መንገድ ደግሞ ምን አይነት እንደሆነ ይናገራሉ። ጻድቅ በኃጢያተኛ ወይም ደግሞ ኃጢያተኛ በጻድቅ ላይ ምን አይነት ምልከታ እንዳላቸውም ይናገራሉ። በተለይ ጻድቃንን ደግሞ ይመክራል መጽሐፉ። ስለዚህ የመዝሙር መጽሐፍት በኃጢያተኛና በጻድቅ መካከል ያለውን ልዩነት ኃጢያተኛ ምን አይነት እንደሆነ፣ ጻድቅ ምን አይነት እንደሆነ ብላክ ኤንድ ዋይት በነጭና በጥቁሩ ያሰምሩበታል፣ ያስቀምጣሉ። መጽሐፉ ጽድቅና ጻድቅ የሚሉትን ቃላት በመጽሐፍት ውስጥ 100 ጊዜ ተጠቅሞባቸዋል። ጽድቅና ጻድቅ የሚሉትን ቃላት 130 ወይም ከ130 ጊዜ በላይ በውስጡ ይዟቸው እንመለከታለን። መልካም የሚለውን ቃል ከ40 ጊዜ በላይ ተጠቅሞባቸዋል። ክፉ የሚለውንም ቃል በተመሳሳይ ከ40 ጊዜ በላይ ተጠቅሞባቸዋል። ይሄ በመጽሐፍ ውስጥ የምናገኘው ነገር ነው። መዝሙራቱ ሌላ የያዙት መዝሙራቱ ከፍተኛ የሆኑ ትምህርቶችን የመለኮትን ባህሪ በሚመለከት የመዝሙር መጽሐፍት ከፍተኛ ትምህርትን ይዟል። በጣም የሚገርም ነው። በመጽሐፍ ቅዱሳችን ውስጥ እግዚአብሔር አለ፣ መላእክት አሉ፣ ሰይጣን አለ፣ ሰዎች አሉ፣ እንስሳ አለ፣ ወይም በጥቅሉ ስናስቀምጠው ፈጣሪ አለ፣ ፍጡራን አሉ። የፈጣሪ ባህሪ አለ፣ የፍጡራን ባህሪ አለ። የፈጣሪ ባህሪ እግዚአብሔር ለሰው ያላካፈለው፣ ሰይጣን የሌለው፣ ሰዎች የሌላቸው፣ መላእክት የሌላቸው የእግዚአብሔር ብቻ የሆኑ አትሪቢዩትስ የእግዚአብሔር ብቻ ባህሪ የሆኑትን ምናልባትም ከሁሉም መጽሐፍት ይልቅ የመዝሙር መጽሐፍት የእግዚአብሔርን ባህሪ በመመዝገብ ፊተኛ ናቸው። እግዚአብሔር ምን አይነት አምላክ እንደሆነ የእግዚአብሔርን አቅም የእግዚአብሔርን ችሎታ በመመዝገብ መዝሙራቱን የሚስተካከላቸው የሉ። መዝሙራት ወይም የመዝሙር መጽሐፍት ለአምልኮ ለዜማ ለምንጠቀመባቸው ብቻ አይደሉም። በውስጣቸው ከያዙት ቁም ነገር ውስጥ አንዱ የእግዚአብሔርን ባህሪ የመዘገቡ መጽሐፍት ናቸው። ይሄ ሲሪየስ ስለሆነ አንዳንድ ነገሮችን አነሳለሁ። እግዚአብሔር አምላክ ዘላለማዊ አምላክ መሆኑን መዝሙራቱ ይናገራሉ። መነሻ የሌለው፣ መድረሻ የሌለው፣ ጅማሬ የሌለው፣ ፍጻሜ የሌለው ዘላለማዊ አምላክ መሆኑን ከየትኛው መጽሐፍቶች ይልቅ የመዝሙር መጽሐፍት በተደጋጋሚ ያወሳሉ። የመዝሙር መጽሐፍት ሁሉንም ማለት ይቻላል፣ እኔ የተወሰኑትን አነሳላቸዋለሁ፣ ሁሉንም ማለት ይቻላል የእግዚአብሔርን ባህሪ መዝግበው የያዙ ናቸው። አንደኛው እግዚአብሔር ዘላለማዊ አምላክ መሆኑን ይናገራሉ። ብዙ ቦታ ላይ ፍጻሜ የሌለው፣ ጅማሬ የሌለው፣ መቼና የት የሚባሉ ነገሮች ሳይፈጠሩ ከዘላለም እስከ ዘላለም እሱ እንደነበረ በጣም ብዙ ጥቅሶች ታገኛላችሁ። ምናልባት ለዚህ አንድ ሁለት ጥቅሶች እየጠቀስኩ ብቻ አልፋለሁ። ሲናገር በመዝሙር 90:2 ላይ ሙሴ ነው የሚናገረው፣ የሙሴ መዝሙር ነው ብለናል። እንደዚህ ይላል፣ ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። ምን እያለ ነው? እግዚአብሔር ዘላለማዊ አምላክ ነው። አሜን። የእግዚአብሔር ብቻ ባህሪ ሆነ። ሰዎች መነሻ አላቸው፣ መላእክት መነሻ አላቸው፣ የትኛው ፍጥረት መነሻ አለው። ከዘላለም እስከ ዘላለም የነበረ ግን አንድና ብቸኛ እግዚአብሔር አምላክ ብቻ መሆኑን ሙሴ ሲዘምር እንደዚህ አለ፣ ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። እግዚአብሔር ዘላለማዊ አምላክ ነው እያለ ነው። መዝሙራት አንዱ የእግዚአብሔርን ባህሪ
ማንም የሌለውን ብቸኛ የእግዚአብሔር ባህሪ ሆነውን ዘላለማዊነቱን ያውጃሉ ያውጃሉ አንዱ የእግዚአብሔር ባህሪ ዘላለማዊነት ነው መንሻም ምድረሻም የሌለው ሁሉም አይደሉም አንዱ እግዚአብሔር ብቻ ነው እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ታሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ነበርክ መጀመሪያ አንተ ነህ መጨረሻም አንተ ነህ ካንተ ሌላ የለም ይያለ ይናገራል መዝሙራት የእግዚአብሔርን ባህሪ በመናገር በጣም የሚስተካከላቸው የለም መዝሙራቱ ሌላ እግዚአብሔርን ባህሪ ያነሳሉ እግዚአብሔርን ሁሉን ቻይ መሆኑን ይናገራሉ እግዚአብሔር ሁሉን የምትችል ነህ ፍጥረታት ሁሉን አይችሉም የእግዚአብሔር መላእክት ሁሉን አይችሉም ሰዎች ሁሉን አይችሉም የተቀቡ አገልጋዮች የተቀቡ ነቢያት ሐዋርያት ሁሉን አይችሉም እግዚአብሔር ግን ሁሉን የሚችል አምላክ ነው ከሌሎች መጻሕፍት ላይ መጥቀስ ይቻል ይሆናል ነገር ግን እኔ ማነሳው አሁን መዝሙራት እግዚአብሔር ሁሉን የሚችል አምላክ መሆኑን ይመሰክራሉ በዜማ በግጥም እግዚአብሔር ሁሉን የሚችል አምላክ መሆኑን መዝሙር 89 ከቁጥር 6 እስከ 9 ስናነብ እግዚአብሔር በሰማይ የሚተካከለው ማን ነው? በመንፈሱ ዓለም በማይታየው ዓለም እግዚአብሔር በሰማይ የሚተካከለው ማን ነው? ከአማልክት ልጆች እግዚአብሔርን ማን ይመስለዋል? ምናልባት አንዳንዶች መላእክት ነው ይላሉ። ከአማልክትስ ልጆች እግዚአብሔርን ማን ይመስለዋል? በቅዱሳን ምክር እግዚአብሔር ግሩም ነው። በዙሪያው ባሉት ሁሉ ላይ ታላቅና ግሩም ነው። አቤቱ የሰራዊት አምላክ እንዳንተ ያለ ማን ነው? አቤቱ አንተ ብርቱ ነህ። እውነትህም ይከብሃል። የባህርን ኃይል አንተ ትገዛለህ። የሞገዱን መናወጥ አንተ ዝም ታሰኘዋለህ። እግዚአብሔር ሁሉን የሚችል ታላቅ አምላክ በሰማይ የሚመስለው የለም። በምድር እግዚአብሔርን የሚመስለው የለም። እግዚአብሔር ሁሉን የሚችል አምላክ መሆኑን ዘማሪው ይናገራል። እንግዲህ በዚህ የመዝሙር መጽሐፍ ውስጥ አንዱ የተመለከተ ነው እግዚአብሔር ዘላለማዊ አምላክ መሆኑን መዝሙራቱ ይመሰክራሉ። እግዚአብሔር ሁሉን የሚችል አምላክ መሆኑን በሰማይ የሚስተካከል የለም። በምድር ማን ነው አንተን የሚስተካከልህ? ከአማልክት ልጆች መካከል ከሰው ልጆች መካከል አንተን የሚያክል ማን ነው? በዙሪያ ባሉት ሁሉ ላይ ታላቅና ግሩም ነህ እግዚአብሔር። የሰራዊት አምላክ እንዳንተ ያለ ማን ነው? አንተ ብርቱ ነህ። እውነት ይከብሃል። የባህሩን ኃይል አንተ ትገዛዋለህ። ሱናሚውን አንተ ትገዛዋለህ። ማዕበሉን አንተ ትገዛዋለህ። ወጀቡን አንተ ትገዛዋለህ። አንተ ጸጥ ታሰኘዋለህ። አሜን። ይሄ የእግዚአብሔር ባህሪ ነው። ሁሉን የሚችል አምላክ ነው። ሌላው የእግዚአብሔር ባህሪ ሁሉን መቻል ብቻ አይደለም። እግዚአብሔር ሁሉን ምን ያረጋል? ያውቃል። መላእክት ሁሉን አያውቁም። ሰይጣን ሁሉን አያውቅም። ነቢያት ሁሉን አያውቁም። ሰዎች ሁሉን አያውቁም። ምሁራን፣ ሊቃውንት፣ በመጻሕፍት ዕውቀት የበረቱ ሁሉን አያውቁም። ጥቂት ነገሮች ያውቃሉ። እግዚአብሔር ግን ሁሉን ያውቃል። የትላንትናውን ያውቃል። የዛሬውን ያውቃል። የነገውን እግዚአብሔር ያውቃል። መዝሙራት እግዚአብሔርን አዋቂ ነህ፣ በእውቀት የበለጸክ ነህ፣ አንተን የሚያስተምር አንተን የሚመክር ለአንተ እንዲህና እንዲህ ሊፈጠር ነው ብሎ ሹክ የሚልህ ሰላይ አያስፈልግህም። እግዚአብሔር ሁሉን ያውቃል። ሁሉን ያውቃል። ዳዊት በ139 መዝሙሩ ላይ ቁጥር 15ኛው ላይ እንደዚህ ይላል፣ እኔ በስውር በተሰራሁ ጊዜ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩ። ሁሉን የምታውቅ ነህ። ስለራሱ ነው የሚናገረው በአብዛኛው። እኔ ሳልፈጠር አጥንቶቼ ሳይገጣጠሙ አንተ ግን እኔን ታውቀኝ ነበር። አንተ እኔን ትረዳኝ ነበር። ቁጥር 2 ላይ እንደዚህ ይላል፣ አንተ መቀመጤንና መነሳቴን አወቅ።
أصابين هولو كروك أستوالك جابير هوي أنت واكينه فلغاينا رفتين أنت مرمره منغدو چين هولو قدما هاوك يا نغا نغا ميغت منين نغا مدرسبت نغا هولو جابير هوي أنت أوك مصحفتو سل اغزيابير باري اغزيابير زلالماوي أملاك مهونون اغزيابير هولون چاي أملاك مهونون اغزيابير هولون أواكي مهونون مزمراتو يزغبالو بمزمور 142 قطر 3 لاي ابيتو انت نهو يقدمونا يهوالاون نجر اوك يقدمونم نجر يهوالاونم نجر انت تاقواله اغزيابير اواقي املاك مهونون مصحفتو يزغبالو يزرزرالو يناغرالو انت فطركين اجهنم بلايه لاي ادرك اغزيابير مندنو يالو نو اواقي نو يمزمرات مصحفت بتاچون سله اغزيابير باهري بزرزر يناغرالو تيكيتون نو مانسالاچو اغزيابيرن ليلا اغزيابير باهري بهولو بوتا ميگني نو نامانيوچ شيطان بهولو بوتا ايگنيم ايهم ملكت لمتادامطوي شيطان بهولو بوتا ايگنيم የእግዚአብሔር መላእክት በሁሉ ቦታ አይገኙም የተቀቡ ሰዎች we are limited የተወሰነ ሰዎች ነን እኔ ዛሬ እዚህ ቦታ ካለሁ at the same time ሌላ ቦታ መሄድ አልችልም ወደ ሌላ ቦታ ለመንቀሳቀስ ጊዜ ይፈልጋለሁ መጓጓዣ ይፈልጋለሁ እግዚአብሔር ግን at the same time በአንድ ጊዜ በሁሉም ቦታ መገኘት የሚችል አምላክ ነው مزمراتو كمي جمروت مزمرات كمي اقربولن ملكت مزمرات كمي نغرون اونت مكاكل عندو اغزيابير اومني بريزنس نو اغزيابير بهولو بوتا يگنيال بلاو ينغرونال زماريو دنق زماري نو سي زمر اندزي يلال كمنفسه وديت هيدالو كفيتس وديت ششالو ود سماي بوتا انت بزي الله ወደ ምድርም ቦርድ አንተ በዚህ አለ ወደ ሲኦልም ቦርድ ጅበዛ ታገኛኛለች ከንፋውጥቼ በበር እግዚአብሔር ሆይ ከፊት ወደ እሄዳለሁ ይሄንን መዝሙር 139 ላይ ታገኙታላችሁ እግዚአብሔር በሁሉ ቦታ አለ ወደ ሰማይ ብንወጣ እግዚአብሔር በዛ አለ እግዚአብሔር ወደ ሲኦል ብንወርድ እግዚአብሔር እጁ በዛ ታገኛናለች እግዚአብሔር ባንድ ጊዜ በሁሉም ቦታ መገኘት የሚችል አምላክ ነው የሚገኝ አምላክ ነው መዝሙራቱ ከሚያስተምሩን እውነት መዝሙራቱ ከሚነግሩን ትምህርት አንዱ እግዚአብሔር በሁሉ ቦታ አለ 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 እግዚአብሔር በሁሉ ቦታ አለ አለ እና አንድ ሰባኪ ሲናገር ይሰማውት ነው ና የመጀመሪያው ወደ ጨረቃ የሄደ ሳይንቲስት ምናልባት ሩሲያዊው ሳይንቲስት ሳይሆን አይቀርም ዩሪ ጋጋሪ የሚባለው ሰው እና እዛ ሄዶ የሰማያትን የሰማይን ስርዓት ከተመለከተ በኋላ በማይክሮስኮፖቹ ያለውን ነገር ሁሉ ከተመለከተ በኋላ ወደ ምድር ሲመጣ በማስተዋሻው ላይ የጻፈው የእግዚአብሔርን ሃሎት ሴንስ አርጓል የእግዚአብሔርን መገኘት ሴንስ አርጓል ፍጥረት ዓለምን ሁሉ ተመልክቶ እግዚአብሔር ሆይ ታስበው ዘንድ ሰው ምንድነው? ትጎበኛው ዘንድ የሰው ልጅ ምንድነው? ከመላእክት ሁሉ ይልቅ እጅግ በጥቂት አሻነስከው። እግዚአብሔር አንተ በሁሉ ቦታ ያለህ ሁሉን የምትቆጣጠር አምላክ ነህ ብሎ ማስተዋሻ ጻፈ ብሎ ነግሮኛል። እኔ አላነበብኩም። መዝሙራቱ አንዱ የሚነግሩን እግዚአብሔር በሁሉ ቦታ አለ። እግዚአብሔር በሁሉ ቦታ ይገኛል። ከእግዚአብሔር ፊት ልትሰወር አትችልም። ከፊት ወዴት ሸሻለሁ አንተ አይን የሞሉብህ አምላክ በሁሉ ቦታ አለ እግዚአብሔር በሁሉ ቦታ የሚገኝ ከእግዚአብሔር ፊት መሸሽ እንደማይቻል ቅዱሳት መጻሕፍት ያረጋግጣሉ ከሌላው መጻሕፍት ላይ መጥቀስ ይችላልው ከሌሎች ነቢያት መጻሕፍት ላይ ከሌሎች ቅዱሳት መጻሕፍት ላይ መጥቀስ ይቻላል ነገር ግን የመዝሙር መጻሕፍት ምን ይሉናል እግዚአብሔር በሁሉ ቦታ አለ እግዚአብሔር ኦምኒ ፕሬዘንስ ነው ከእግዚአብሔር ፊት ልትሰወር አትችልም እግዚአብሔር በሁሉ ቦታ የሚገኝ አምላክ ነው ብሎ ይነግሩናል
ሌላው ይግዚአብሔር ባህሪ ሌላው ይግዚአብሔር ባህሪ እግዚአብሔር ጻድቅ መሆኑን ይነግሩናል መጽሐፍቱ እግዚአብሔር ጻድቅ መሆኑን እግዚአብሔር ጻድቅ መሆኑን ይነግሩናል እግዚአብሔር የማይሳሳት አምላክ መሆኑን ይነግሩናል መዝሙር 129 ቁጥር 4 እንደዚህ ይላል እግዚአብሔር ጻድቅ ነው ጽድቅንም ይወዳል ቅንነቱም ፍትሁን ታየዋለች ይለናል መዝሙር 11 ቁጥር 7 ደግሞ መዝሙር 129 ቁጥር 4 እግዚአብሔር ጻድቅ ነው እግዚአብሔር ትክክል ነው ስህተት የሚባል ነገር በእግዚአብሔር ዘንድ የለም እግዚአብሔር ጻድቅ ነው በታሪክ እግዚአብሔር ተሳስቶ አያውቅም ሊሳሳት አይችልም ጻድቅ ማለት ትክክል ማለት ነው ስህተት አልባ ማለት ነው ትክክለኛ ነው አንድ ሰው ጻድቅ ነው ሲባል በእግዚአብሔር ፊት ትክክል ነው ማለት ነው በእግዚአብሔር አክሴፕቴብል ነው ማለት ነው በእግዚአብሔር ተቀባይነት ያገኘ ማለት ነው የእንግሊዘኛው ቃል righteous man ይለዋል የአማርኛው መዝገበ ቃላት ትክክለኛ ነገርን የሚሰራ ይለዋል righteousness ማለት ደግሞ right stand with God ማለት ነው በእግዚአብሔር ፊት ወይም ከእግዚአብሔር ጋር በትክክል መቆም ማለት ነው ከሰው ልጆች መካከል እንደሱ ሊገኝ አይምችል ማንም የለም እግዚአብሔር ግን በልጁ በክርስቶስ ኢየሱስ ሞትና ትንሳኤ ሁላችንን ጻድቅ አደረገን በእግዚአብሔር አይን በእግዚአብሔር እይታ ትክክል ተብሎ ተቆጠረልን የኢየሱስ ክርስቶስ ጻድቅ የኢየሱስ ክርስቶስ ትክክለኛ ሥራ የኛ ሥራ ሆኖ በእምነት ተቆጠረልን መጽሐፍቱ እግዚአብሔር ጻድቅ ነው ብለው ያስተምሩናል እግዚአብሔር ጻድቅ ነው እግዚአብሔር ጻድቅ ነው ብለው የእግዚአብሔርን ባህሪ ይነግሩናል እግዚአብሔር ጻድቅ ነው ሌላ ቦታ ላይ ጽድቅና ፍርድ የዙፋኑ መሰረት ነው ይለናል እግዚአብሔርን እግዚአብሔር አርጎ ያቆመው ትክክለኛነቱ ነው ብለው ይነግራናል የእግዚአብሔር የዙፋኑ መሰረት የመለኮት ባህሪው መሰረት ትክክለኛነቱ ነው ብሎ ይነግራናል እግዚአብሔር ሊሳሳት አይችልም እግዚአብሔር ጻድቅ ነው ስንል እግዚአብሔር ትክክለኛ ነው ማለት ነው እግዚአብሔር ፍትሃዊ አምላክ ነው ማለት ነው እግዚአብሔር ቅዱስ ነው ማለት ነው እግዚአብሔር ስህተት አልባ ነው ማለት ነው መዝሙራቱ አንድኛው የሚናገሩት ስለ እግዚአብሔር ጻድቅነት ነው መላእክቱን እንኳን ስንፍና ይከሳቸዋል ብሎ በሌላ ቦታ ላይ ይናገራል 100% ጻድቅ እግዚአብሔር ነው በታሪክ ውስጥ መጽሐፍ ቅዱሳችንን ስናነብ ሰው በእግዚአብሔር መልክና ምሳሌ በተፈጠረበት ጊዜ 100% ጻድቅ ነበር አዳም 100% before falling ከውድቀት በፊት 100% ጻድቅ ነበር ከዛ በኋላ ያለ የሰው ልጅ ግን በእግዚአብሔር ጸጋ እንጂ 100% ጻድቅ ይሆናል ነበር ጌታ ኢየሱስ ክርስቶስ ሲመጣ እንደ ሰው እንጀራ እየበላ እንደ ሰው ውሃ እየጠጣ ከሰው ጋር እየኖረ sinful nature ያልተካፈለ ኃጢአተኛ ባህሪ የሌለው 100% ጻድቅ ነበር ዛሬ ደግሞ አማኞችን እውነተኛ ክርስቲያኖችን በእግዚአብሔር ጸጋ በክርስቶስ ኢየሱስ ጻድቅ ተደርገን ስለተቆጠረን 100% 99% አይደለም 100% እግዚአብሔር ጻድቃን አድርጎ ተቀብሎናል መጽሐፉ እግዚአብሔር ዘላለማዊ አምላክ ነው ይለናል የመዝሙር መጽሐፍት እግዚአብሔር ሁሉን የሚችል አምላክ ነው ይለናል የመዝሙር መጽሐፍት ሁሉን አዋቂ ነው ይለናል የመዝሙር መጽሐፍት እግዚአብሔር በሁሉ ቦታ የሚገኝ አምላክ ነው ይለናል የመዝሙር መጽሐፍት እግዚአብሔር ጻድቅ ነው ይለናል እግዚአብሔር ጻድቅ ነው አንድ ልጨምር እግዚአብሔር ቅዱስ ነው እግዚአብሔር የተለየ ነው ቅዱስ ማለት የተለየ ማለት ነው እግዚአብሔርን የሚመስለው የለም በባህሪው የሚመስለው የለም በእውቀቱ የሚመስለው የለም በችሎታው የሚመስለው የለም እግዚአብሔር አቻ አምሳያ እኩያ የሌለው አምላክ ነው አዲስ ኪዳን ላይ ሲናገር የዘብዲዮስ ልጅ ሐዋርያው ዮሐንስ
እግዚአብሔር ብርሃን ነው ጨለማም በርሱ ዘንድ ከቶ የለም ብሎ ይነግረናል መጽሐፍ ቅዱስ ሲናገር እንደዚህ ይላል በጣም ብዙ ቦታ ላይ ነው የሚናገረው መዝሙር 71 ቁጥር 22 እኔም በበገና ስለውነትህ አመሰግናለሁ የእስራኤል ቅዱስ አምላኮይ በመስንቆ ዘምርልሃለሁ አምላካችን እግዚአብሔር ቅዱስ ነው እሱ የተለየ ነው ቅዱስ ነው ማለት እግዚአብሔር በባህሪው ኃጢያትን ሊያደርግ አይችልም እግዚአብሔር በባህሪው ጨለማ በሱ ውስጥ የለም ማለት ነው እግዚአብሔር ብዙ ነገር እንግዲህ ስካውን ካነሳናቸው ነጥቦች መካከል አንዱ እግዚአብሔር ሁሉን የሚችል አምላክ ብለን ነው ግን እግዚአብሔር የማይችላቸው ነገሮች አሉ እግዚአብሔር ሊፈጽመው የማይችል ነገር አለ እግዚአብሔር በባህሪው ሁሉን የሚችል አምላክ ሆኖ ያለ እግዚአብሔር ኃጢያትን ማድረግ አይችልም እግዚአብሔር መዋሸት አይችልም እግዚአብሔር ብርሃን ነው በሱ ዘንድ ጨለማ የለም እግዚአብሔር ቅዱስ አምላክ መሆኑ ነው እስራኤላውያንስ ያስጠነቅቃቸው እንደዚህ ይላል እናንተ በእውነት በቃሌ ብትሄዱ ቃሌን ብትሰሙ ለኔ ለእግዚአብሔር የተቀደሰ ቅዱስ ህዝብ ትሆኑልኛላችሁ በዘሌዋውያን መጽሐፍ ላይ በዘጸአት መጽሐፍ ላይ ይሄንንና ይሄንን አታድርጉ ለምን እኔ አምላካችሁ እግዚአብሔር ቅዱስ ነኝ ወንድምህን አትበድል የወንድምህን ንብረት አትውሰድ ንጹህ የሆነውን ሰው አሳቻ ስፍራ ፈልጋ አትግደለው አታጥቃው እኔ አምላክ እግዚአብሔር ቅዱስ ነኝ ከዚህ ቅዱስ ከሆነ አምላክ ጋር ለመኖር እስራኤላውያን የሱን ባህሪ መላበስ የሱን ባህሪ ማወቅ ይጠበቅባቸዋል መዝሙራቱ ከያዟቸው እውነቶች አንዱ ከፍተኛ የሆኑ የመለኮት ባህሪን ተሸክመዋል መዝሙራት ብቻቸውን ከዜማ ባለፈ ከምስጋና ባለፈ ከጸሎትነት ባለፈ ከምልጃነት ባለፈ የእግዚአብሔርን ባህሪ ተሸክመዋል ይሄ አስደናቂ ነገር ነው መዝሙራቱ ከያዙት ውስጥ አንዱ ይሄ ነው ሌላው አንድ ሁለት ነጥቦችን ልጨምርና አቆማለሁ ሌላው መዝሙራቱ ከተሸከሙት መልእክት መካከል ስለ እምነት መሰረቶች ፋንዳሜንታል የሆነ መሰረታዊ የሆነ አስተምሮ የእምነት አስተምሮቶችን ተሸክመዋል አንድ አራት ነጥቦች አነሳለሁ እግዚአብሔር ፈጣሪ አምላክ መሆኑን የፍጥረት ሁሉ ፈጣሪ መሆኑን ብዙ ቦታ ላይ ይናገራሉ ፍጥረት በኢቮሉሽን ወይም ደግሞ በሂደት ባዝጋሚ ለውጥ የመጣ ሳይሆን ፍጥረት በእግዚአብሔር የተፈጠረ መሆኑን መጽሐፍቱ ይዘዋል ይሄንን ያስተምራሉ እግዚአብሔር የፍጥረት ሁሉ መገኛ መሆኑን እግዚአብሔር የፍጥረት ሁሉ ባለቤት መሆኑን መዝሙራቱ ይናገራሉ እግዚአብሔር አምላክ ፈጣሪ አምላክ መሆኑን የፍጥረት ሁሉ መገኛ መሆኑን ይናገራሉ ይሄ የእምነት መሰረት ነው ሌላው የሚያነሱት ነጥብ እግዚአብሔር የፍጥረት ሁሉ መጋቢ መሆኑን እግዚአብሔር አምላክ የፍጥረት ሁሉ መጋቢ ነው ፍጥረትን የሚመግበው ፍጥረትን የሚያስተዳድረው እግዚአብሔር ነው ብለው ይናገራሉ መዝሙር 104 ይቅርታ አዎ መዝሙር 104 ከቁጥር 25 እስከ 28 ስናነብ በጣም ከባድ ነገር ይናገራል ይህች ባህር ታላቅና ሰፊ ናት በዚያም ስፍራ ቁጥር የሌለው ተንቀሳቃሽ ታላላቆችና ታናናሾች እንስሶች አሉ በዚያም ግዜ መርከቦች ይሄዳሉ በዚያም ላይ የፈጠርከው ዘንዶ ይጫወትበታል መግባቸውን በየጊዜው ተሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ ዋው እንዴት አለነት ታላቅ ነገር ነው በሚታይ ሲምቦሊካል በሆነ መንገድ ይገልጣዋል ይህች ባህር ታላቅና ሰፊ ናት በዚያ ውስጥም ቁጥራቸው የማይታወቅ ታንቀሳቃሾች አሉ ታላላቆችና ታናናሾች እንስሶች አሉ በዚያ ላይ መርከቦችም ይሄዳሉ በዚያ ላይም አንተ የፈጠርከው ዘንዶ ይጫወትበታል እነ ዳይኖሰርስ ይጫወቱበታል እነ
عشان واري جاوتو بطال بزو انسسوشي جاوتو بطال يولو مبقابيقن انتنا لهولو مكورس يمتاكرفو لهولو مسا يمتاكرفو لهولو مرات يمتازقاجو انتنا مقباتشو مبقيزيو تسطاشو زند انزي هولو تسفايم يادرقو تانتنو واو يا آسا زرية بالموت سينا قربت أم كفتن يا قطرني اللو ببعروس يمينورو يا أنسسوش بقطر بك أم كفتن يا ناچو بمنر لا يمينورو اللو بايير لا يمينورو يا آواف زرية وچالو كهول لمجن بقطر يمي بلتوت بأينات مالتنو ببعروس يالو بقطر يبلت اللو هلون ميمت مقبو عانتنه أنزي هلو عانتن تسفا يادر قالو أنتم بجزيو مقبات شون تسات أشواله أنتم مقبات شواله إجابهير يفترة تقوله مقابينه ييان داندو أزجاج إجابهيرنو بسات أشوا جزيم يشوا سوالو إجيهن تكافت الله كمل كام نجار هولو من يارا قالو يتقبلو إجابهير ينزي هولو من دنا بالبيتنا ينزي هولو مقابينا እነዚህ ሁሉ አንተን ተስፋ አደርጋሉ በባህር ውስጥ ያሉ አንተን ተስፋ አደርጋሉ አንተን በጊዜው ምግባቸውን ትሰጣለህ እጅህን ትከፍታለህ ከመልካም ነገር ሁሉ ይጠግባሉ እጅህን ትዘረጋለህ እጅህን ትከፍታለህ ሁሉም ከመልካም ነገርህ ይጠግባሉ ሌላው የእምነት መሰረት እግዚአብሔር የፍጥረት ሁሉ ጠባቂ መሆኑን የፍጥረቱ ጠባቂ ና ሌሎች ከክርስትና እምነት ውጪ የሆኑ ወይም ደግሞ በሩቅ መስራቅ ያለ ይመስለኛል እግዚአብሔር ፍጥረትን ከፈጠረ በኋላ በራሱ እንዲኖር ተቶታል ራሱን ከፍጥረቱ አግልሏል የሚሉ ግሩፖች አሉ። መጽሐፍ ግን እግዚአብሔር ፍጥረቱን ይጠብቃል ብሎ ይናገራል። መስሙራት አንዱ የሚናገሩት እግዚአብሔር ምድርን እግዚአብሔር ፍጥረቱን ምን ያረጋል ይጠብቃል ብለው ይናገራሉ። አንድ ጥቅስ ብቻ ልንገራችሁ መዝሙር 104 ቁጥር 5 ላይ ለዘላለም እንዳትናወጥ ምድርን በመሰረቷ ላይ መሰረትካት ምድርን የመሰረትካት አንተ ነህ ምድርን የምትጠብቃት አንተ ነህ እግዚአብሔር የፍጥረት ሁሉ ጠባቂ መሆኑን ይናገራል። እንደዚሁም አራተኛው ነጥብ እግዚአብሔር የፍጥረት ሁሉ ባለቤት ነው። እግዚአብሔር ፍጥረት ዓለሙ በሙሉ የኔ ነው ብሎ ብዙ ሰዎች ጻብ ይፈጥራሉ። ግን ምድርና ሞላዋ የማን ነች? የእግዚአብሔር ነች። እግዚአብሔር የፍጥረት ሁሉ ባለቤት ነው ብሎ መዝሙሩ ይነግረናል። እና ከጥቅሶቹ ብዛት የተነሳ አንዳንዶቹን እየዘለልኩ ነው እየተናገርኩ ያለሁት እንዳይቀላቀልብኝ በጣም ለሁሉም ጥቅሶች አስቀምጨላችኋለሁ። እግዚአብሔር የፍጥረት ሁሉ ባለቤት ነው ወይም ፍጥረት ሁሉ የማን ነው? የእግዚአብሔር ነው። መዝሙር 24 ቁጥር 1 እንደዚህ ይለናል ምድርና ሞላዋ ለእግዚአብሔር ናት ዓለምም በርሷም የሚኖር ሁሉ የማን ናቸው? የእግዚአብሔር ናቸው። ያኔ የምንለው ክልል የለንም የኔ የምንለው ሀገር የለንም በሙሉ ሰማይም ምድርም የማን ነው? የእግዚአብሔር ነው እያለ ነው። በሌላ አነጋገር ምድርና ሞላዋ የእግዚአብሔር ናቸው እያለ ነው። እንግዲህ መዝሙራቱ ከተሸከሙት አስተምሮ ውስጥ መዝሙራቱ ከተሸከሙት እውነት ውስጥ አንድኛው ስለ መለኮት ባህሪ ይሄ በጣም መሰረታዊ የሆነ ትምህርት ነው። የእግዚአብሔር ብቸኛ ባህሪያት የሆኑትን ይዘረዝራሉ። እግዚአብሔር ዘላለማዊ አምላክ ነው። እግዚአብሔር ሁሉን የሚችል አምላክ ነው። ከእግዚአብሔር ውጪ ሁሉን የሚችል የለም። ከእግዚአብሔር ውጪ የትኛውም ዘላለማዊ አይደለም። ሰይጣንም መላእክትም ሰዎችም ሁሉም ፍጥረቶች ናቸው። እግዚአብሔር ሁሉን የሚያውቅ ነው። የእግዚአብሔር መላእክት ሁሉን አያውቁም። ሰይጣን ሁሉን አያውቅም። ሰዎች ምሁራን ሁሉን አያውቁም። እግዚአብሔር ግን ሁሉን የሚያውቅ ነው። እግዚአብሔር በሁሉ ስፍራ የሚገኝ ነው። ዋው እንዴት ትልቅ ነው እግዚአብሔር! አዲስ አበባ ከተማ እንኳን ምን ያህል ትልቅ ነች! ኢትዮጵያ ሀገራችን ምን ያህል ሰፊና ትልቅ ነች! አፍሪካ ምን ያህል ትልቅ ነው! እግዚአብሔር ግን በሁሉ ቦታ ይገኛል። እግዚአብሔር ሳይወሰን በሁሉ ቦታ የሚገኝ አምላክ ነው።
እግዚአብሔር ጻድቅ ነው እግዚአብሔር ሸህተት አልባ ነውር አልባ አምላክ ነው እግዚአብሔር ቅዱስ አምላክ ነው እግዚአብሔር ቅዱስ ነው ከእግዚአብሔር ውጪ ቅዱስ የሆነ የለም ሌላው እግዚአብሔር አምላክ ፈጣሪ ነው መዝሙራት ናቸው ይሄንን የሚናገሩት በመዝሙራት ብቻ የምናገኘው የእግዚአብሔር ባህሪ ነው እግዚአብሔር የሁሉ ነገር ፈጣሪ ነው ወይም ፈጣሪ አምላክ ነው እግዚአብሔር የፍጥረት ሁሉ መጋቢ ነው እግዚአብሔር የፍጥረት ሁሉ ጠባቂ ነው በመጨረሻም እግዚአብሔር የፍጥረት ሁሉ ባለቤት ነው ሁሉም አንድ ቀን ወደ ፈጣሪው ይሰበሰባል የፍጥረት ሁሉ ባለቤት የሁሉ ምንጭ እግዚአብሔር ነው ይሁን በሚለው ዘላለማዊ ቃሉ ከሰው በስተቀር ፍጥረትን ሁሉ እግዚአብሔር ይሁን በሚል ከአንደበቱ የሚወጣ ታላቅ ቃል እግዚአብሔር ፍጥረትን ሁሉ ፈጥሯል ምናልባትም አንድ ቀን ይሰበስበዋል በጌታ የተወደዳችሁ ያናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች እንደዚሁም ይህንን ትምህርት በቴሌቪዥንና በኦዲዮ የምትከታተሉ ጌታ ኢየሱስ ክርስቶስ ይባርካችሁ ዝርዝር ትምህርቶችን በኮርስ ማቴሪያል ላይ አስቀምጬላችኋለሁ እንደዚሁም በገጽ ለገጽ ክላሳችን ላይ ስንገናኝ ጥያቄዎች ካላችሁ በዝርዝር የምንወያይበት ይሆናል ጌታ እግዚአብሔር በነገር ሁሉ ይባርካችሁ ያስፋችሁ ሻሎም